أصوله. من المايت إيهن يمارك أيوه من الأسماء. لكن بريزيدنت نو من المايت إيشوتش جن يو تساني أسوسون تاج يلاس. يقول لي. ተናስተልን ተመልካቾች እንደምንላችኋል ኤኤች አመሻሽ እንደሁል ጊዜ ዛሬ ሰዓቱን ጠብቆ ወደ እናንተ ሊደርስ የዝግጅት ስራው ጨርሰናል እኔስ መርሰይፉ ባልደረበይ በሱፍካ ዶርክና በጋራ በመሆን በተለያዩ አጀንዳዎች ላይ ቆይታል እናደርጉልናል አብራችሁን ሁኑ እንደምንላል በሱፍካድ እግዚአብሔር ይመስገን እንዴት ነው አለው በዋናነት በኔ በኩል ላነሳቸው ድርቋቸው ነጥቦች ያው ኢትዮጵያ እንደ ሀገር ብዙ ችግሮች ያሉባት ሀገር ናት ሆኖም ግን በእያንዳንዱ ዜጋ ምን ይተበቃል ኢትዮጵያ በቂ የሆኑ ችግሮች አሏት ሌሎች ግሮች ባለመጨመር ቢወጣቱ ሚና ምን ሊሆን ይገባል ስንል ጥያቄ አቀርብላችሁ አካላት አሉ ይሄንን ዝርዝር አድርጌ በኔ በኩል አቀርባለሁ ኦኬ በጣም ጥሩ እንግዲህ በአገራችን ጉዳይ ላይ ያሉ ወቅታዊ ነገሮችን ነው እናቸው እነዚህ ነገሮችን በኔ በኩል ደግሞ እንግዲህ ሰሞኑን በጣም እየተወያየን ሚዲያዎች መነጋገሪያና የሚዲያዎች መወያያ የሆነው ዶናልድ ትራምፕ እንግዲህ እንደሚፈልጉት መንገዳቸው ይሄደላቸው ነው የሚል ሳቢ አለ በኔ በኩል ገብቷል አሁን በአትላንታ ዘገባችን ላይ እንግዲህ ጆ ባይደን ስልጣናቸውን ለምክትሉ ለመስጠት እንደተዘጋጁና እንዳቀዱበት ተናግረን ነበርና አሁንም እንግዲህ በዛው ሰዓት ላይ ዶናልድ ትራምፕ የተናገሩት ነገር ምንድነው የበለጠ ጉዳዩ ከጆ ባይደን በላቀ ደግሞ እሷም ማሸነፍ ቀላል እንደነበር ሲናገሩም ነበር የዛሬው መረጃችን ደግሞ ይሄንን ነገር አንድ ላይ ያያይዘን ለተመልካቾቻችን ልናቀርብ ይወደድ ነው ክትል ፕሬዚዳንት ሙሉ ድምጽ ማግኘቷን ዝርዝር መረጃዎችን ይዘን ቀርበናል ተመልካቾች እነዚህንና ሌሎች በርካታ ጉዳዮች ያነሳን ቆይታ እናደርጋለን ሚዲያችን ኤች ለተለተ ለናንተ መረጃ ስንቅ ሊሆን እየተጋ የሚገኝ ሚዲያ ነው ሚዲያውን ሰብስክራይብ ላይክ እና ሼር በማድረግ በተሰብ እንድትሆኑ ባክብሮት መጋበዝን ወዳለን ወደ ቀዳሚ ወዳደረግነው አጀንዳ እናምራ ተመልካቾች እንደ ሀገር ኢትዮጵያ የብዙ ችግሮች ተጋርጠውባት ያለች ሀገር ናት በዚህ በኩል የወጣቱ የሥራ አጥነት እንቅስቃሴዎች በጣም በስተው ይገኛሉ በዚህ በኩል የመሰረታዊ ፍላጎቶች ማነስ ይታያል በዛ በኩል የሰላም እጦት ይታያልና እንዴት አርገን ነው አሁን ያለንበት ችግር እንደ ሀገር አይበቃንም ወይ አሁን ያለን ችግር ለምሳሌ ችግር ላይ ችግር እየደረረን ከምን ሄድ ምን አለ ያሁን ያሉን ችግሮች በቅተውን ማሰገድ እንኳን ባንችል በቅተውን ተጨማሪ ችግር ባለመሆን ለሀገራችን ምን አይነት ኃላፊነት ሊሰማው ይገባል የሚለው ወጣቱ በዚህ ጉዳይ ተንተን ያለ ነገር እንሰጣለን ምን ታዘብክ እስኪ ወጣቱ ሀገሩን ሰላም ከመጠበቅ አንፃር አሁን የሚታዩ ችግሮችን ከመቅረፍ አንፃር ወጣቱ ሚና ምን ቢሆን ትላለህ እውነት ነው እንግዲህ አሁን ያለንበትም ክረምትም ወቅት ስለሆነ ለሀገራችንም ደረጃ እንግዲህ ብዙ ስራ አጦች በየቦታው በየሰፈሩ ይገኛሉ በርግጥ እነዛ ነገሮች ከመልከታ ከእይታችን ውስጥ ወይም ደግሞ ከግምቶች ውስጥ እናስገባቸው ብዙ መሰራት ያለባቸው ነገሮች አሉ ብለን አምናለን በራሴ በኩል አምናለሁ ምክንያቱም አንዲት ሀያል የሆነች ሀገር ትልቅ ሀገሪዘን ሀገር ላይ ሆነን እንግዲህ በጣም ብዙ ቁጥር ያላቸው ወጣቶች ስራ ፈት በመሆናቸው የተነሳ ይሄ ለሀገሪቷም እንደ መንግስትም እንደ ግለሰብም ትልቅ ራስ ምታትን የሚፈጠር ነገር ነው ብዬ ነው ማስበው ምክንያቱም አንድ መረጃ በዚህ ሳምንት ውስጥ የሰማሁት ነገር ነበር በሚገርም ሁኔታ ከ15 ሚሊዮን በላይ መመራኖች ለአፍሪካ በተጨማሪ እንደተጨማሪ እንደሚያስፈልጋት መረጃዎች እየተናገሩ ነበርና ዋይ ለምንድን ነው ምክንያቱ የሚለውን ነገር ሳይሳስበኝ ነበር ሳስብበት ነበርና እንደዚህ አይነት ክራይስ ውስጥ ገብቷል ይሄ የሥራ አጥነት ወጣቱ ራሱን ወደ ሥራ ተነሳሽነት የሚፈጠርበት ነገር መንግስት ለወጣቶቹን ታሳቢ ያደረገ ነገሮች አሁንም ገና መሰራት አለባቸው ብዬ ማስባቸው ነገሮች ናቸው እና ካለው ነባራዊ ሁኔታ አንፃር ወጣቱን የተመለከተ አንዳንድ ነገሮች በመንግስት በኩልም እንደዚሁ በግለሰብ ደረጃ ላይ ማድረግ የሚቻለው ነገር ቢኖርና የነሱ ገዛ ቢጨመርበት ይያስባሉ በእኔ በኩል ስሜ ልክ ነህ እኔ አሁን የታዘብኩት ነገር ምንድነው የወጣቱ የሥራ ሞራል ከማነቃቃት አንፃር ምንም አይነት የመስራት እንቅስቃሴ ሲታይበት አይደለም እንታስተውሉ ይልቅ የባለፉ ችግሮችን ያነሱ ወይም ደግሞ
ራስን ላልሆነ ነገር እያስገዙ በምክንያት ደርዳሪነት ወጣቱ ጊዜውን እያባከነ ነው። እንደ ምሳሌነት ምንድን ነው የታዘብኩትኝ? ለምሳሌ እየተስፋፋ የመጣው ለምሳሌ እንደ ሀገር ኢትዮጵያ ውስጥ ነው ያለ ነው፣ ሶስት ጊዜ በልቶ ማደርን ያሳስበናል እንደ ሀገር። አሁን ሌሎች ሀገር ምንድን ነው የሚያስቡት? ጂዲፒ ስንት ገባ የአመናው እድገት እንጂ ቢያንስ የሚበላ አሁን የሚያስብ ሀገር አይደለም ሌሎ ዓለም ስታይ። እኛ ግን በቀን ስንት ጊዜ እንደበላን እያሳስበን፣ ነገር ግን ምንድን ነው እያደረግን ያለ ነው? ለማይሆኑ ኢንጆይመንቶች ራሳችንን አሳልፈን እንሰጣለን። እና ይሄ ወጣቱም እያየሁበት ያለው ነገር በአጭር ክበር ብትለው ደስ ይሏል። የመስራትን ነገር ይጠየፋል፣ ግን በአቋራጭ ፈተናዎችን ሳይጋፈጥ የስራን ሽታ ሳያሸት ስኬታማ የመሆን ይሄ ደግሞ ምንድነው እንደ ሀገር አውትከሙ እንደ ሀገር እንዳልከው ነው። ቅድም እንዳልከው የስርዓት ቁጥር በጣም ይጨምራል፣ ሰላም ይታጣል። መቼም አንድ ሀገር ላይ ብዙ የስርዓት ቁጥር ሲኖር ሰላም ቦታው ይለቃል። ምክንያቱም የሚበላው ያጣ ሰው ወይም የሚኖርበት ነገር ያጣ ሰው አጉል። በነገራችን ላይ እንዲህ እንድናደርግ ያደረገን ቅድም ያልነው ይሄ አጉል ኢንጆይመንት ውስጥ መግባት። እኛ አሁን መዝናናት ያለብን ሰዓት ነው ብለህ እንደወጣት አይደለም። ገና ብዙ እንቆቅልሾች ያልተፈቱ አሉ። በዚህ በኩል ህዳሴ ግድብ አለ፣ በዚህ በኩል የሰላም መደፍረስ አለ፣ በዚህ በኩል ሴንትራል ፓወሩና ጫካ የገቡ ሰዎች ትግል ላይ ናቸው። ወጣቱ አሁን ምንድን ነው ለሀገሩ መስራት ያለበት ያለን እንደሆነ እነዚህን ነገር አጢኖ ቢያንስ ለስራ የሚሰጠው ግንዛቤና ቀጣይ ሊያራምዱት የሚችሉ የስራ እርምጃ ውስጥ ቢገባ መልካም ነው እንላለን። ምን ታዘብክ እስኪ ወጣቱ ለሰላም ግንባታው ካለው ሚና አንጻር እንደ ከተማችን እንጀምር። ሀይር ኤሌክትሮኒክስ ቡታጅራ ኦሪጂናል የሞባይል ስልኮች በተለያየ ሞዴል እና ብራንድ፣ ኦሪጂናል ቻርጀር ኬብሎች እና ኤርፎኖች፣ የአይን ማረፊያ የሆኑ የተለያዩ ቲቪ ስታንዶችንም ጨምሮ ቴሌቪዥኖች በተለያየ የኢንች አማራጭ እና በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። ይምጡ ይጎብኙን። አድራሻችን ቡታጅራ ብራይት ህንፃ የመጀመሪያ ወለል ላይ ያገኙናል። ለበለጠ መረጃ በስልክ ቁጥር 0915599929 እንዲሁም በ0974754444 ሀሎ ይበሉኝ። ይምጡ ይጎብኙን፣ ይዘዙን። በሚያወጡት ገንዘቦ የማያልፍ ቋሚ ኤሌክትሮኒክስ እቃ ይሸምቱበት። ሀይር ኤሌክትሮኒክስ ቡታጅራ። አው እንግዲህ እንደ ከተማችንም ስንጀምር እንግዲህ ከጠቅለል ለማድረግ ያህል ከላይ በተነሳቸው ሀሳቦች ላይ ምን ማንሳት ትፈልጋለሁ መሰል፣ አንዳንድ ጊዜ ወጣቱ ስራ ፈቷል ለማለት ምን ያህል የስራ ወደ ስራ ሊገቡበት የሚችልበት እድል ተመቻችቷል የሚለውንም ነገር ማንሳት ያስፈልጋል ብዬ አስባለሁ። እንደ መንግስት እንግዲህ ብዙ ጊዜ ከአመት አመት ቃል የሚገቡ ነገሮች አሉ። በከንቲባው ደረጃ፣ በአዲስ አበባ ከንቲባ ደረጃ፣ በሚኒስቴሮችም ደረጃ በአንዳንድ ቦታዎች ላይ የሚሰጡት ቃሎች ምንድን ናቸው? በዚህ አመት ውስጥ ይሄን ያህል የስራ ወጣቶችን ወደ ስራ የምናስገባበት የስራ ፈጣሪ እንዲሆኑ የምንሰጥባቸው ስልጠናዎች ምናምን ተብሎ ብዙ ፕሮሚስ የተደረጉ ነገሮች አሉ። ምናልባት ወጣቱ አሁን በወጣቱ ስሜት አለመሄድ ምናልባት ወጣቶቹ እንዳይቀርቡም አድርጓል ብዬ አስባል። ለምሳሌ ስራ አጡ ወጣት በምን ላይ ማሰማራት፣ ምን ቢሰራ ደስተኛ ነው የሚል ወጣት መጀመሪያ ስፔሻል ኒዱ ማወቅ መቻል አለብን። የወጣቶቹን ስፔሻል ኒድ ቢታወቅ ብዬ አስባለሁ እንጂ አሁን ታፕታፕ መደረጉና ምናምን ማለቱ ይሄ ቁም ነገር ሆኖ ወጣቱን በዛ ውስጥ የምንወቅስበት ነገር አለ ብዬ አላስብም። በነገራችን ላይ አሁን ቅድም ካነሳው ሀሳብ ጋር ተያይዞ መንግስት እነዚህን በጀቶች ወደ ወጣቱ ቢያደርስና ስራ ቢያስጀምረው ለኔክስት ጥያቄዎች ፍራቻ ተሻለ ይመጣል። እኔ አሁን ዶሚኔትሊ ወጣቱን እንዲያዝ ያደረገው ሲስተም በራሱ ሲስተሙ አያበረታታም። ምክንያቱም መንግስት በወጣቶች ስም ፈንድ ያደርጋል። ለምሳሌ ለእግር ኳስ ፕሮጀክት ይባላል፣ ለአትሌቲክስ ይባላል፣ ለሆነ ቲሸርት ይባላል። ወጣቱ ለጊዜው ኢንጆይመንት ወይም ፈን ከማድረግ በተጨማሪ በቋሚነት ጌሞች ሲያልቁ ምንድን ነው ጥያቄው? አሁን መንግስት ይመስለኛል ጌሞች ሲበዙ እንደዚህ አይነት ነገሮች ሲበዙ ወጣቱ ዘንድ በተለይ ጥያቄ አያነሱም ብዙ ጊዜ። ሶ እንደ ሀገር ደግሞ የተለያዩ ጥያቄዎች ማንሳት የሚገባን ሰዓት አሁን ነው። ምክንያቱም እየመጣ ፊት ለፊታችን እየሆነ ያለው ድርጊት ጥሩ ስላልሆነ ማለት ነው። ሁሉም በክላሽ ቀላሃ ውስጥ ነው ከዚህ በኋላ የሚያምነው ማለት። ምክንያቱም ሰላማዊ ጥያቄ ጠይቆ ሰላማዊ መልስ የተመለሰለት ወጣት ካየ ያ ወጣት እንደ ሀገር በቃ ስሜታዊ ለሀገሩ ማለት ነው። ግን ተጀምረው ያላለቁ ፕሮጀክቶችን ሰበብ በማድረግ እንደገና በየአመቱ ደግሞ
ለወጣቶች ቃል ተገብቶ የሚመደቡ በጀቶች ቋሚ ስራ የሚያስጀምሩ አይደለም። በኢንጆይመንት ነው የሚያልቀው ካስተዋልክ ማለት ነውና ይሄ ነገርም እንደ ሀገር ሌሎች መዘዞች ይዘውብን እንዳይመጡ ቢታሰብባቸው መልካም ነው እንላለን እንደ ሚዲያ። አውነት ነው አው በደንብ ቢታሰብበትና እንግዲህ ለነዚህ ስራት ወጣቶች ቁጥራቸው መጨመር ዋና ጠያቂና ተጎጂም የሚሆኑ ራሱ መልሶ መንግስት ጋር ስለሚሆን እንግዲህ እነዚህ አይነት ነገሮችን መልእክት ማስተላለፍ እንፈልጋለን እንደ ሚዲያ። አው ቀጣይ ተመልካቾች ያዝንላችሁ ሀገር ውስጥ ስንወጣ ሰሞኑ በብዙ ኦር በሁሉም መገናኛ ብዙሃን ሊባል በሚችል መልኩ የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ የግድያ ሙከራ ተደርጎ እንደነበረ የምታስታውሱ ነው የሚሆነው። ታዲያ ከዚህ ግድያ በስተጀርባ ምን አይነት ሁነቶች አሉ የሚሉትን ዛሬ በዳሳችን አያለን። እውነት ነው። ምን ተሰማ አስቲ ስለ ግድያው ስታስ? እንግዲህ ዶናልድ ትራምፕ እንደዚህ አይነት ይሄ ጉዳይ በጣም አደጋጋሪ ሆኗል። ኢቭን ድራማቲክ ነው ነገሮችን ድራማቲክ ናቸው እስከመባል ድረስ ደረጃ ደርሷል። ይሄም ደግሞ ምንድነው ያለ ምክንያት የሆነ ነገር የለም። በጣም ብዙ ቪዲዮዎች እየተለቀቁ ነው፣ በጣም ብዙ ስሪዲዎች እየተለቀቁ ነው። እና እነዚህም በምናይበት ሰዓት ላይ የሚገርም በጣም ኦልሬዲ እኔ የሚያመንኩበት ነገርና እይታዎች ሁሉ ወደ ድራማቲክ ይሄዳሉ ወይም ደግሞ ድራማቲክ ናቸው ከምር የሚያስብሉ ነገሮች አሉት። የዶናልድ ትራምፕ እንግዲህ ስቶዮው እንደምናውቀው በጣም በአወዛጋቢነቱ በጣም ይታወቅ ነው ዶናልድ ትራምፕ። እኔ ግን ይቅርታ አድርግልኝና ስላቋረጥኩ፣ አሁን የአሜሪካ ሁለት ሀያላን ፓርቲዎች አሉ። ዲሞክራቲ ፓርቲ አለ፣ ሪፐብሊካን ፓርቲ አለ። ሪፐብሊካንን ፓርቲ ወክለው ለአራት ዓመት አሜሪካንን የገዙት የቀድሞ ፕሬዚዳንታቸው ዶናልድ ትራምፕ መሆናቸው ይታወቃል። ሶ ምንድን ነው አሁን የጆ ባይደን የቀጣይ አራት ዓመታት የስልጣን እርከን ላለመሻማት ያህል ፕሬዚዳንቱ ላይ ጥቃት ለማድረስ ሆን ብሎ ታቅዶ ፕሬዚዳንቱን አካላዊ የሚሆን ስነልቦናዊ ፍራቻም ለመፍጠር ይመስለኛል ታቅዶበት ፕሬዚዳንቱ ላይ ጥቃት ለማድረስ ያነጣጠረ የግድያ ሙከራ ይመስለኛል። እንዴት መሰለ ነገሮችን አንዳንድ ጊዜ ስታያቸው ፊት ለፊት አድርገህ ብቻ ማየቱ ጥሩ አይደለም። ያም ሆኖም ደግሞ የአሜሪካንን ፖለቲካ በተለይ ስፔሻሊ የአሜሪካንን ፖለቲካ ፊት ለፊት ማየቱ ምንም እርባና ቢስ ነው የሚመስለኝ ለእኔ። ምክንያቱም ምን መሰለ በጣም የዲሞክራሲ ሲስተማቸውና እድገቱ በጣም ትልቅ ነው። የሄደበት ደረጃ ያሉበትም ደረጃ እንደምናያቸው እንግዲህ ትልቅ ሲስተም ላይ ነው ያሉት እነሱ ማለት ይቻላል። ሌላ ብዙ ማውራት አይጠበቅብንም። አሜሪካንን ለአራት ዓመት የገዙት ትራምፕ ላይ ጥቃት ለማድረስ ያሰበ ያቀደ ጥቃት ይመስለኛል። እንደሰው አው ይስሚ ምን ይመስላል? ምን አለ መሰለ አንዳንድ ጊዜ ነገሮችን ስታስተውላቸው እንደዚህ አይነት ነገር የአሜሪካንን ፖለቲካ እንደ ቀልድ ዝም ብሎ ማለፍ አስፈልጊ ነው በያላስበም እኔ ማለት ያንዳንዱ አረለም ፖለቲካቸው ያንዳንዱ ፊልሞቻቸው እንኳን ብታይ ከጀርባው ብዙ ብዙ ነገሮችን ማስተላለፍ የሚፈልጉ ሰዎች ናቸው። በትድርና ፊልሞቻቸው፣ የጦርነት ፊልሞቻቸው፣ አክሽን ፊልሞቻቸው ላይ የሚሊተሪ ፓወራቸው መግለጽ ይፈልጋሉ። ያሉበትን የቴክኖሎጂ እውቀት ማሳየት ይፈልጋሉ። ስለዚህ የዶናልድ ትራምፕ ጉዳይ ደግሞ እንደ ቀልድ ልናልፈው የሚገባ ጉዳይ ስላልሆነ ነው አሁን ወደ በአመሻሻችን ላይ ድጋሚ ልናወራበት የፈለግነው ማለት ነው። እና ይሄ ጉዳይ ምን መሰለ የዶናልድ ትራምፕ በእርግጥ አሁን ላይ የወጡ መረጃዎች ደግሞ ከአንድ ሰዓት በፊት በፔንሲልቬኒያ ግዛት ውስጥ የምርጫ ቅስቀሳ በሚያደርጉበት ጊዜ ባይዘም የመጨረሻው ከ106 ቀን የቀረው አሁን ዛሬን ጨምሮ ዛሬ ሲቆጥሮ 105 ቀን ቀርቶታል። የምርጫው ሂደት ቀርቶታል እና የመጨረሻውን የፔንሲልቬኒያ ግዛት የዛን ህዝብ ድምፅ ያስፈልገው ነበረ። ዶናልድ ትራምፕ በደንብ ማግኘት ነበረበት። እንግዲህ ሞቅ ተደርጎ ነው የተቀበለው። ኢቭን አይተ ነው የተኩሱ ሙከራ እስከተፈጸመበት ጊዜ ያለው ሰውዬ ጥሩ አቀባበል ነው የነበራቸው እና በዛም ሂደት ላይ ከአንድ ሰዓት በፊት ያ ፕሮግራም ከመቅረቡ ወይም ዶናልድ ትራምፕ ወደ መድረክ ከመምጣቱ በፊት ልብ በል አንድ ሰዓት ያ ገዳይ በቦታው ላይ ሲመቻች የታየበት ቪዲዮ ነበረ። ያ የሀያ ዓመት ወጣት ገደል የተባለው የሀያ ዓመት ወጣት በዛ ቦታ ላይ ሲንቀሳቀስ ታይቶ ነበረ። እና አሁን የአሜሪካን ይሄ ሴኩሪቲ ሰርቪስም ደግሞ ጥያቄ የቀረበበት ነገር ምንድን ነው፣ ከአንድ ሰዓት በፊት ይሄ ሰውዬ ሲመቻች ከተያዘ ወይም ደግሞ ከታየ አንድ ሰው አይደለም ሙሉ ህዝብ አይቶት ለፖሊስ ተናግሯል። ዋይ ኖት ከዛ በኋላ ያንን ሰውዬ ማስቆም ባይቻልም እንኳን ዶናልድ ትራምፕ ወደ መድረክ እንዳይመጣ ማድረግ ይቻል ነበር የሚል ሀሳብ ዛሬ ቢቢሲ ወጥቶ ነበር። ቢቢሲ ላይ ተናግረው ነበር ቢቢሲዎች
ልክ ነህ በሱ። አሁን እኔ ደግሞ እንደ አንድ አሁን ምንም አይነት የስልጣን ሰው ብትሆን የፖለቲካ ሰው ብትሆን ራስን ላደጋ አጋልጥ ትሰራለህ ብዬ አላስብም። ለምሳሌ የጥይቱ አትኳኩስ ያየው እንደሆነ ሆን ተብሎ በፊት ገጽታቸው ላይ ተነጣጥሮ ነገር ግን ለጥቂት ሳይሳካ በጆሮአቸው በኩል እንዳለፈም ታያለህ። ይሄንንስ እንደ ጌም ይታያል ወይ? ጥይቱ ትንሽ ከጆሮአቸው ራቅ ብሎ ቢሆን ኖሮ ወይም ደግሞ ቀረብ ብሎ ቢሆን ኖሮ አደጋ ውስጥ አይከታቸውም ወይ ካልክ? በደንብ ይከታቸዋል። እሺ አሪፍ ጥያቄ። ይኸውልህ አሁን ይሄ ነገር በደንብ እንደሚከታቸው ምን አየው እንግዲህ እንደምንመለከተው ስሪዲውን ተመልካቾችም ይሄንን ነገር ያዩታል። ለጥቂት የሚያስብለው ነገር ወይም ደግሞ አጠቃላይ ጉዳዩን ፊልም ነው ሊያስብለው የሚችለውን ነገር ከዚህ 3D ቪዲዮ ማየት እንችላለን። ገብቷል አይደል? ትንሽ ይሄ ሰውዬ በኢንች ውስጥ ባይንቀሳቀስ ኖሮና በዛች ዞር ብሎ ባላት እንቅስቃሴ ላይ አክሽን አድርጎ ወይም ደግሞ ተንቀሳቅሶ ባይዞር ኖሮ ዶናልድ ትራምፕ የሚባል ሰውዬ ምናልባት ዛሬ አናየም። ሶ ያ ነገር አሁን ግምት ነው። ይሄ ሆን ተብሎ የተሰራ ነው እንዳልል ያደረገኝ ይሄ ክስተት ነው። እኔ ምክንያቱም እኔ አሁን በዚህ ያህል ቅጽበት አይመጣማ ሆን ተብሎ አይደለም ብትል በእንደዚህ አይነት ቅጽበት ውስጥ ይሄ ስላይትሊ የሆነ ሰውዬው ተጎዳም ለማለት አልተጎዳም ለማለትም ጭርፍታ የሆነ ጥይት ጆሮውን ነክቶ በነገራችን ላይ በጥይት ቀልድ የለም። ይኸውልህ አሁን ጆሮ በስቶ ያለፈ ጥይት እውነት ነው። ምን ያህል የሴራ ነው ማለት አሁን ይሄ እኔ እኮ ድራማቲክ ነው ብል ባይዘ ጆሮ አልተጎዳም። ተመልካቾች ሁላችሁንም ብናየው እንግዲህ አሁን ፕላስተራቸው ራሱ እንደ ስታይል ተደርጎ በጣም እየተተረቡ የሚገኝበት ጉዳይ ነው ያለው። ጆሯቸው ምንም አልሆነም፣ ጭረት ብቻ ነው ያለፈበት። ኢቭን የመቆረጥም ነገር አልደረሰበትም፣ የመሰንጠቅም ነገር አልደረሰበትም። ኖርማሊ ጨርፎ እንደሚያልፈው ይሄ ስንወድቅ እንደምንላጠው አይነት ነገር እንደዛ አይነት ነገር ነው። እኔ ግን እንደ ፕሬዚዳንት እነዚህ አይነት ቀልድ ይቀልዳሉ ብዬ አላስብም። ያ ነው እኮ የምልህ። ያ እነዚህ ሰዎች ኢንፍሉዌንስ ማድረግ ከሚችሉባቸው ነገሮች ውስጥ አንዱ ይሄ እንደዚህ አይነት ሚዲያዎች ናቸው፣ እንደዚህ አይነት መድረኮች ናቸው። ገብቶሃል አይደል? እሺ ከሳምንት በፊት ጆ ባይደን ኮቪድ ተይዞ ተገኝቶባቸው ነበረ። አሁንም ወደ ዋይት ሀውስ አለመመለሳቸውን ይናገራል። እስካሁን ይህንን ዘገባ ይህንን ጥንቅር እስከምንሰራበት ድረስ ጆ ባይደን ዋይት ሀውስ ውስጥ የሉም። ከዛ በኋላ አሁን ምክትል ፕሬዚዳንት የነበረችው ምክትል ፕሬዚዳንቷ ወደ መድረክ ወጣ፣ 106 ቀን የቀረኝ እስከዛ ድረስ እንግዲህ የምርጫውን ሂደት በደንብ የምናስቀጥልበትን ነገሮችን እናረጋለን፣ እንቅስቃሴዎችን እናረጋለን ስትል ተደዋውላ ከጆን ባይደን ጋር ተደዋውላ የስልክ ጥሪዎችን አድርጋ እንግዲህ ያው አባትና ልጅ የሚያስብል ንግግር እንግዲህ በጠዋቱ በኤች ዴይሊ ያችን ላይ ገልጸነዋል። የማይመስሉ ነገሮች ፌክ ሊመስሉ የሚችሉ ነገሮች ትክክለኛ ይሄ እውነት እንደነሱ አይነት ትላልቅ የፖለቲካ መሪዎች ወይም ደግሞ ባለስልጣናቶች ያደርጉታል ወይ ብለህ የማታስቡ አይነት ነገር ነው ያደረገው። አሁን በነገራችን ላይ ሚዲያ ተደራሽ መሆኑን ይታወቃል በመላው ዓለም እና እንደዚህ አይነት ነገር ላይ አሁን ሰው ፎከስ ያደርጋል። የአሜሪካ ፕሬዚዳንት እንደዚህ አይነት ግድያ ተፈጸመ ሲባል ሁሉም ሰው ይሰማል። ግን የግድያው መሞከር በራሱ ፓርቲውን የሚደግፉ ሰዎችና ዲሞክራቶቹን እንዴት አሁን ሆን ተብሎ የተቀናበረ እንዳልለው ምንድን ነው ያሰብኩት፣ ሪፐብሊካን ፓርቲን ወክለው የሚሳተፉ ሰው ናቸው ትራምፕ ማለት ነው። ስለዚህ እርሳቸውን የሚደግፉ ሰዎች ይሄ ፕሮግራም ሆን ተብሎ የተቀናጀ ቢሆን ኖሮ ለተቃውሞ ይወጡ ነበሩ። አሁን ትራምፕ ላይ ግድያ ከተደረገ በኋላ ብዙ አይነት ተቃውሞዎች መጥተው እንደ አለም ማለት ነው። ይህንን እንዴት ህይወታቸው ላይ ሪስክ ወስደው እንዴት ይሄንን ነገር ወደ ድራማቲክ መልኩ ያመጡታል? በዛውም ልክ እኮ በነገራችን ላይ ይስሚ ብዙ ጥያቄዎችና ብዙ ተቃውሞች እንደመጡትም ለትራምፕ ብዙ ገጸ በረከቶችን ይሄ የግድያ ሙከራ አምጥቷልም ይባላል። ገብቷል። ለምሳሌ እንደ ገጸ በረከት ብናየው የዶናልድ ትራምፕ ለምርጫ መወዳደር ውስጥ ከጆ ባይደን ጋር የሚያደርጉትን ፍጥጫ መቀነሳቸውና ጆ ባይደን በራሳቸው ፍቃድ ከምርጫው ራሳቸው ማግለላቸው በቂ ነው፣ ለሳቸው በቂ ነው። ምክንያቱም አንድ ነገር ምን ብዬ ልንገር፣ አንዳንድ ጊዜ ሂዳት በለው እንዲሄድ አድርገው የሚባል ነገር አለን አይደል? እኛ ኢትዮጵያውያን ሂዳት በለው አትብላት በለው ቤት ግባት በለው እንዳይገባ አድርገው ነው። ይሄም እንደዛ ይመስለኛል። እኔ በደንብ ኮምፕሊትሊ ብታየው ነገሮችን ይሄ ሰውዬ ባለችኝ ትንሽ ጊዜ አለ ጆ ባይደን ራሱ እኮ ይሄ ሴራ መሆኑን ራሱ አጠቃላይ ሁለቱም ሪፐብሊካኖች እና ዲሞክራቶች የተስማሙበት ብሎ ገልጸውታል። ጭራሽ የተስማሙበት ነገርና ሁለቱንም አንድ ላይ በአንድ እንዲሰሩ ያደረገ ክስተት ተፈጥሯል በዶናልድ ትራምፕ የግድያ ሙከራ ውስጥ።
እንግዲህ አስበው ይሄ ማለት ጆ ባይደን እስከዛሬ ድረስ ማርጀቱና ባለችን ትንሽ ጊዜ ውስጥ አርፈና የተሻለ ነገር ሰርቼ ማለፍ ነው መፈልገው ዛሬ ነው የታየው ከዚህ በፊት ብዙ ተጽኖዎች በመጡበት ሰዓት ብዙ አሜሪካ ለአራት አመት እናስታውሳለን አይደል እንግዲህ የነበረችው 2020 ምርጫ ጀምሮ እስከ 2024 ለአራት አመት አሜሪካን የገዛው ባይደን ነው ባይደን ነው ስለዚህ የባይደን የፖለቲካ ሐሳብስ ለደጋፊዎቹ ይሄ ነገር አሁን ዲሞክራሲ ፓርቲን ወክለው ለሚመጡ ደጋፊዎች እንደዚህ አይነት ሴራ ለወደፊቱ የፓርቲው ድጋፍ ላይ አሉታዊ ተጽዕኖ ይለውም ይታዳ አሁን ትራምፕ እንዲመጣ የምርሽተው ነው አሁን ሪፐብሊካን ፓርቲዎች ትራምፕ መምጣቱን ይወዱታል እነት አንድ ጊዜ ምን አለ መሰለ ዶናልድ ትራምፕን እኔ አሁን ሰውሽ ለምን እንደሚደግፉት አላቀም ባይዜ እንደምናቀው በጣም ሀብታም አሁን ይሄንን ሰውዬ ሊመርጡ የሚችሉ ሰው ያ ማለት ወደ ሀገራችን እስቲ እንምጣን እንግዲህ ወንድሞቻችን አካባቢ ላይ የተፈጠረውን ይሄ በትግራይ አካባቢ የተፈጠረውን ጦርነት ትንሽ ለምክንያት ያህል እናስገባው አንድ በአለም አቀፍ ህግ አንድ መሪ በአሸባሪነት ከተፈረጀ በአሸባሪነት ከተጠረጠረ በኋላ ተመልሶ ወደ ስልጣን የሚመጣበት መንገድ አይኖርም ስለዚህ ፖለቲካ ደርቲ ጌም ነው የሚባለው ለዚህ ሲት አይሃርለ ይሄ ምክንያትም ደሞ ይሄ ዶናልድ ትራምፕ የገደላ ጉዳይ ድራማ የማይሆንበት ምንም ምክንያት የለም አስበው ያንን የሚያከል ጥይት እንግዲህ የተተኮሰውን የመሳሪያ አይነት ተመልካቾች አሁን በቂ መረጃ ስለመሳሪያው የለኝም እንጂ እንግዲህ መሳሪያውን ስታስብ እንኳን አልፎ ሲሄድ ወይም ደሞ አግኝቶም ቢሆን ኖሮ እንደኔና እንዳንዳን ሰዎች እንግዲህ እንደምታይ ሰውነቴም ደና ሰውነት ነው ያለኝ ቢናካል የሆነ ብጥስ አርጎ ቆርጦ ሊሄድ የሚችል ነው በጆሮን ጫርፎ እንዲሄድ የተሰራ ካልኩሌሽን በጣም የሚገርም ነው ነው ስለዚህ በዛ ጂፒኤስ ላይ ያለው ይመስላል አሁን ተለክቶ እንጂ አንድ ጥይት መቼም ጆሮ ብቻ ነጥሎ መጥቶ በነገራችን ስለዚህ በቆይታችን እየዳሰስን ካለናቸው ነገሮች አንዱ የትራምፕ ስልጣን መፈለግ በዚህ በነገራችን ላይ ሁለቱም የአሜሪካ ፕሬዝዳንት ለመሆን ወደ ምርጫ ጣቢያ የመጡ ሰዎች በእድሜያቸው ጠና ያሉ ናቸው ከ75 በላይ ማለት ስለዚህ ይሄ ነገር ትራምፕ ስልጣኑን ለምን እንደፈለጉት በዚህ መጠን ከተባለ እንደሚታወቀው ሰውዬው ባለጸጋ ናቸው ስለዚህ እራሳቸውን ለአደጋ ጋልጠው የግድያ ሙከራው ፌክ ነው ወይም ደግሞ የቁማር አይነት ነው እንዳልል አድርጎኛል ምን ይበቁት ማለት አውነት ነው በቃ አጠቃላይ እንዳወራናቸው ናቸው ከላይ በደንብ ተንተን አድርገን ለማየት እንደሞከረው ይሄ ሰውዬ መጀመሪያ የመጣበት ማመጣጥ እንግዲህ አሁን ጎልማሳ ነው ወይም ደግሞ አዛውንት ናቸው ሁለቱም ለሚለው እንግዲህ ኖርማሊ ስታየው ከትራምፕ እና ከባይደን መሃል ላይ እንግዲህ ትራምፕ የተሻለ አቋም ላይ አለ ማለት ይቻላል ከንግግርም አንፃር ካለበት ይሄ ወጣታዊ ጫፍላ አይነት ነገርም አንፃር ከትራምፕ ጋር ትንሽ የሆነ ሙቀት ይታያል ከዛ አንፃር ሆናል ሲቀጥል ደግሞ ያው የስልጣኑ ነገር ያው ማንኛውም ሰው እንደ ሰው ልጅ የማይፈልጉበት ምክንያት አይኖርም በሚል በብዙ ምክንያቶችን ማስቀመጥ ይችላል በዚህ እድሜያቸው ለምን እንደዚህ አይነት ነገር ውስጥ ይገባሉ የሚል ነገር ያ የራሳቸው ውሳኔ ነው ያንን ለራሳቸው እንተዋለን ብቻ ማንሳት የምፈልገው አንድ ጉዳይ ምንድነው እንግዲህ በትላንትናው ዕለት በጎፋ አካባቢ ላይ እንደዚህ በአገራችን በጎፋ አካባቢ ላይ አንድ ያልታሰበ ድንገተኛ የመሬት መደርመስ ደርሶ ነበር እና በጣም በርካታ ብዙ ሰዎች በዛ ጉዳት እንደደረሰባቸው መረጃዎች ያው የጎፋ ወረዳ አስተዳዳሪዎች መረጃውን ልከው ነበር እኛም በትላንትናው በዴሊ ዘገባችን ላይ ነቀነው ነበር ዛሬ አዲስ መረጃ በዚህ ጉዳይ ምንድነው የሟቾች ቁጥር ሊያሻቅብ ይችላል 155 ደርሷል 155 ካሁን ባለንበት ጊዜ 155 ደርሷል እንግዲህ ጊዜው ክረምት ነው ባለፈው ለታ ስለመኪና መገልበጥ አውርተናል ሹፌሮች በሚሄዱበት መንገድ ላይ የዝናብ ድግ ይወጥቶ ይሄ ድንገት የሚከሰቱ የዝናብ የሚጥሉ ከባድ ዝናቦች የሚጠለበት ወቅት ነው ክረምት እንደመሆኑ ሁሉም እንግዲህ ለሹፌሮች የሚሆን ለአንዳንድ ሰዎች ጥንቃቄ ክረምት ከመሆኑ ጋር በመተያያዘ እንግዲህ ጥንቃቄ እንዲያደርግ ላለው ይስሜ ስለነበረን ቆይታ ካንተ ጋር በጣም ነው ማመሰግነው እኔም እጅግ አድርጌ አመሰግናለሁ ባልደረበ የበሱፍካ ዶርክ እና ተመልካቾች ለዛሬ የነበሩን ዝግጅቶች ይሄንን ሐሳቦች አንስተው ተተካለዋል ስለነበራችሁ ጊዜ እጅግ ያመሰግነን መልካም ጊዜ ባያላችሁበት ተመኘን ሰላም ሄይር ኤሌክትሮኒክስ ቡታጅራ
ኦሪጂናል የሞባይል ስልኮች በተለያየ ሞዴልና ብራንድ ኦሪጂናል ቻርጀር ኬብሎችና ኤርፎኖች ያይን ማረፊያ የሆኑ የተለያዩ ቲቪ ስታንዶችንም ጨምሮ ቴሌቪዥኖች በተለያየ የኢንች አማራጭና በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። ይምጡ ይጎብኙን። አድራሻችን ቡታጅራ ብራይትን ጻይ መጀመሪያው ላይ ያገኙናል። ለበለጠ መረጃ በስልክ ቁጥር 0915599929 እንዲሁም በ0974754444 ሃሎ ይበሉኝ። ይምጡ ይጎብኙን። ይዘዙን። በሚያወጡት ገንዘቦ የማያልፍ ቋሚ ኤሌክትሮኒክስ እቃ ይሸምቱበት። ኸይር ኤሌክትሮኒክስ ቡታጅራ።